ሴንድ ኦል የምትለዋን እነካለሁኝ። ሁሉንም ነው መላክ የምፈልገው እንደምታዩት 2039 ብር ከ28 ሳንቲም ማለት ነው። ከኮይንቤዝ ዋሌቴ ነው። ከዛ በኋላ እዚህ ጋራ ቱ የምትሏ ቦታ ላይ ዋሌት አድሬስ አስገባለሁ። ከዛ ኮንቲኒ የምትሏ እነካለሁ። ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍና በምርት ቪዲዮ ተመልሼ መጥቻለሁ። እንደምታዩት የኮይንቤዝ ዋሌቴ ውስጥ ነው ያሉት ወይም ደግሞ ኮይንቤዝ አካውንቴ ውስጥ ነው ያለሁት። እዚህ ጋር እንደምታዩት እንግዲህ 2274.19 የኢትዮጵያ ብር አለ ኮይንቤዝ ዋሌቴ ውስጥ። አሁን ይህንን እንዴት ወደ ባንክ ቤት አስልከን መጠቀም እንችላለን የሚለው ነው ማሳያችሁ። በሌላ መልኩ በኮይንቤዝ አካውንታችን ውስጥ ያጠራቀምነውን ጌም ተጫውተን ሊሆን ይችላል፣ አፕሊኬሽኖች ላይ ያሉትን ማንኛውም ስራዎች ሰርተን ሊሆን ይችላል፣ ያጠራቀምናቸውን ገንዘብ እንዴት ወደ ባንክ ማስገባት እንችላለን የሚለውን ነገር ነው ማሳያችሁ። ስቴፕ ባይ ስቴፕ ሁሉም ነገር ማሳያችሁ ይሆናል። ከእናንተ የሚጠበቀው ይህን ቪዲዮ ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ወደ ምልክቷን መንካት እንዳትረሱ። ላይክ በማድረግ ጀምሩ፣ ይህን ቪዲዮ አሪፍ ላይክ አድርሱት። ስለዚህ ምንድነው የምታደርጉት? ከረንሲ ትመርጣላችሁ፣ የመጀመሪያው ስቴፕ ማለት ነው። ጀስት ከረንሲ እንደምታዩት አሁን ላይትኮይን ወደ 2031 ብር አለኝ፣ በቢትኮይን 140 ብር አለኝ፣ ቢትኮይን ካሽ ላይ 44 ብር አለኝ፣ ኤክስአርፒ ላይ 35 ብር አለኝ፣ ሺባ ኢኑ ላይ ደግሞ ወደ 14 ብር አለኝ። ስለዚህ ማውጣት የምንችልባቸው ሚኒመም ዊዝድሮዋል ሊሚት አላቸው እያንዳንዳቸው ክሪፕቶ ከረንሲ። ከዚህ ከኮይንቤዝ ወደ ሌላ ዋሌት ልከን ዴን እሱን ደግሞ ወደ ባንክ ቤት መላክ እንድንችል ሚኒመም ዊዝድሮዋል ሊሚቶች አሉ፣ እነሱን አሳያችኋለሁ። ስለዚህ ለምሳሌ ላይት ኮይንን ዊዝድሮ ማድረግ ብፈልግ ላይት ኮይን ብዬ ነካና እቺን ከረንሲዋን ነካታለሁ። እንደምታዩት ስለ ላይት ኮይን ያሉትን ነገሮች በሙሉ ያሳየኛል። ማርኬት ካፑ፣ ቮሊዩሙ፣ ሰርኩሌቲንግ ሰፕላይ፣ ትሬዲንግ አክቲቪቲውን ያሳየኛል። ነገር ግን አሁን ማድረግ ያለብን ምንድን ነው? ዋሌት የምትሏ ቦታ ላይ እንሄዳለን። ሌሎችም ክሪፕቶ ከረንሲዎች ብትመርጡ፣ ለምሳሌ ቢትኮይንን ብትመርጡ ዋሌት የምትሏ ቦታ ላይ ትሄዳላችሁ። ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣኛል። እንደምታዩት ክሪፕቶ ከረንሲ ስለሆነ ቅድም ከ30 ነበር አይደል? ከ33 ነው፣ ከ30 አሁን ከ41 ጋር በዚሁ ላይ ማለት ነው። እንግዲህ ሲጨምር ይጨምራል። አሁን 0.478585 ላይት ኮይን ነው ያለኝ። ይህንን እንዴት እንዳገኘት ባለፈው አሳይቻችኋለሁ። ይህ ሲገባ ወደ ዋሌቴ በሊንክ ሾርትነሩ ዌብሳይት አማካኝነት ነው ይህን ያስላኩትኝ፣ $50 ማለት ነው። በሌላ መልኩ በጊዜው መጀመሪያ ፎሴትቢ አካውንት ያስፈልገናል። ፎሴትቢ አካውንት ትከፍታላችሁ። ዜን ደግሞ ፓክስፉል አካውንት ያስፈልጋችኋል። ፓክስፉል አካውንት ትከፍታላችሁ። ቪዲዮ ስለሰራሁባቸው ዲስክሪፕሽን ስር አንደኛ ይንክፈቱ፣ ሁለተኛ ይንክፈቱ ብዬ አስቀምጥላችኋለሁ። ስለዚህ እሱን ስቴፕ ተከተላችሁ ትከፍቱና አዳዲስ ሰዎች ያላችሁ ችግር የለውም። ከዛ በኋላ ይህንን ወደ እነዛ ነው ምንልከው ማለት ነው። ስለዚህ አሁን ላይት ኮይኑን ለምሳሌ ዊዝድሮ ማድረግ ብፈልግ ከኮይንቤዝ አካውንቴ እሱ ስለሆነ ብዙ ያለኝ ይህን ዊዝድሮ ማድረግ ስፈልግ ሴንድ ለዋለሁ ወደ ሌላ ዋሌት ለማውጣት ማለት ነው። እንደምታዩት እዚህ ጋር ኖት ትሬደብል ኢን ዩር ሪጅን ይላል። ትሬድ ማድረግ አንችልም፣ እዚሁ ፕላትፎርም ላይ መሻጥና መግዛት አንችልም። ነገር ግን እንደ ዋሌት ተጠቅመን ኮይንቤዝን ዊዝድሮ ማድረግ እንችላለን ያለንን ማለት ነው። ስለዚህ ምናደርጋለን? ሴንድ የምትለው እንነካለን። ምን ያህሉን ነው መላክ የምፈልገው ይለኛል። ሴንድ ኦል የምትለዋን እነካለሁኝ። ሁሉንም ነው መላክ የምፈልገው እንደምታዩት 2039 ብር ከ28 ሳንቲም ማለት ነው። ከኮይንቤዝ ዋሌቴ ነው። ከዛ በኋላ እዚህ ጋር ቱ የምትሏ ቦታ ላይ ዋሌት አድሬስ አስገባለሁ። ከዛ ኮንቲኒ የምትሏ እነካለን። አሁን ዋሌት አድሬስ ከየት ነው የምናመጣው? ፎሴትፔ አካውንት ዋሌት አድሬሳችንን ነው የምናስገባው። ለምን ስንል እንግዲህ ፎሴትፔ የምናስገባው ለምን መሰላችሁ ጓደኞቼ? አንደኛ ፎሴትፔ ላይ ስዋፕ ማድረግ እንችላለን። ወደ ምን? ወደ ቢትኮይን ቀይረን። ሶ ወደ ቢትኮይን ቀይረን ወደ ፓክስ ፉል ልከን ደግሞ ከዛ ወደ ገንዘብ የሚያስመጣልን። ሶ ምንድነው የምናደርገው? መጀመሪያ ፎሴትፔ ላይ እንሂድ። ሁላችሁም ፎሴትፔ አካውንት ሊኖራችሁ ይገባል፣ ግዴታ ነው። ሜቢ ግን ፎሴትፔ አካውንት የሌላችሁ ሰዎች ካላችሁ ዲስክሪፕሽን ስር ቪዲዮ አስቀምጫለሁ ፎሴትፔ አካውንት እንዴት ትከፍታላችሁ የሚል። ስለዚህ እሱን ቪዲዮ በማየት ፎሴትፔ አካውንት ይህንን አካውንት ትከፍታላችሁ። ከዛ በኋላ እዚህ ላይ ስቶር ማድረግ ትችላላችሁ የተለያዩ ክሪፕቶ ከረንሲዎችን። አሁን ከእነሱ መካከል ዛሬ የምናስገባው ላይትኮይን፣ አያችሁ ተረ ላይትኮይን የሚለው ይህንን ነው የምናስልቀው። ሌላም ክሪፕቶ ከሆነ ከኮይንቤዝ የምትልኩት እዚህ ላይ ያለ ከሆነ መላክ ትችላላችሁ። ስለዚህ አሁን ላይትኮይንን ወደዚህ ፕላትፎርም ለማስገባት ዲፖዚት የምትሏን ኦፕሽን አንዴ ትነካላችሁ። ከዛ በኋላ ላይትኮይን የምትሏን ነው የምንፈልገው። እንደምታዩት ላይትኮይን የሚለው ይሄ ነው አይደለ? ስለዚህ ላይትኮይን የምትሏን አንዴ እነካለሁኝ። ኮፒ ዳለ ከዛ በኋላ ተመልሼ ኮይንቤዝ ላይ እሄዳለሁኝ። እናንተም ልክ እንደዚህ ነው የምታደርጉት። ለምሳሌ በኮይንቤዝ የሚከፍሉ ብዙ ዌብሳይቶች፣ አፕሊኬሽኖች አሉ አይደለ? በቴሌግራምም ፕላስ ደግሞ አፕሊኬሽኖች፣ ጌሞችን ተጫውታችሁ ጥያቄዎች በጣም ብዙ ነው የሰራሁላችሁ ከዚህ በፊት፣ እነሱ ማየት ትችላላችሁ። እነሱ ላይ የሰራችሁትን ገንዘብ ልክ እንደዚህ ልካችሁ ነው ከዛ ወደ ባንክ ማስገባት የምትችሉት ማለት ነው። ስቴፑን ተከትላችሁ መሄድ ነው። ስለዚህ አብረን ኮይንቤዝ ላይ እንሄዳለን። አሁን ለላይት ኮይን ያሳያችሁ፣ በቢትኮይን መሞከር ትችላላችሁ ራሳችሁ። ቢትኮይን ከሆነ ዊዝድሮ የምታደርጉት እቺን የቢትኮይን አንዴ ስትነኳት ኮፒ ታደርግላችኋለች። ነገር ግን አሁን ላይትኮይን ስለሆነ ላይትኮይን እነካለሁ። ከዛ ኦልሬዲ ሴንድ ኦል ስላል ነው እዚህ ጋራ ሁሉንም መርጦልኛል። ከዛ በኋላ ፔይ ዊዝ ላይትኮይን ብየዋለሁ። ቱ የምትሏ ቦታ ላይ ዋሌት አድሬስ አስገቡ አይደል የሚለን። ሶ እዚህ ጋራ ጫንንልና እንደምጀት ፔስት አረጋታለሁ። ኮፒ አረግናትን ዋሌት አድሬስ ከ
ፎሴት ቢያመጣናት ከዛ በኋላ ኖቲል እና ኦፕሽናል ይላል። ይሄ ምንም መላክ አንፈልግም። ለምሳሌ ሃይ ማለትም ትችላላችሁ። ትራክ ዳውን ለማድረግ ነው ጀስት አንፈልግም። ሁሉንም ነው ምልከው። ዋሌቱን አረጋግጡ። ከዛ በኋላ ኮንቲኒው የምትለውን አንድ ጊዜ እንደዚህ ትነካላችሁ ማለት ነው ዊዝድሮ ለማድረግ። ከዛ በኋላ ፔይ ዊዝ ላይትኮይን ይላል። ትራንዛክሽን ያመጣላችኋል። እንደምታዩት ኔትወርክ ፊው እንግዲህ በጣም ትንሽ ነው። እንደምታዩት ላይትኮይን ላይ ደስ የሚለው ነገር እንደምታዩት ኦልሞስት 420 ሳቶሺ በላይትኮይን ነው። ጀስት በጣም ትንሽ ነው። አንድ ብር ራሱ አይሆንም ፊው ማለት ነው። በኮይን ቤት ስታወጡ ራሱ በጣም ደስ የሚለው ነገር ይሄ ነው። እንደምታዩት ዩ አር ሴንዲንግ ይላል። እየላኩኝ ነው እንግዲህ። ስለዚህ ሴንድ ነው የምትሏን እነካለሁኝ ማለት ነው። እንደምታዩት ወደ ፎሴት ፔይ አካውንታችሁ ይገባላችኋል ማለት ነው። ጀስት ታይም ስለሚፈጅ ነው ለእናንተ ስቴፑን ከነገርኳችሁ። ቀላል ስለሆነ ቪዲዮም ስለሰራሁበት ከዚህ በኋላ ያለውን ስቴፕ ታውቁታላችሁ ማለት ነው። እንደምታደርጉት ኦልሬዲ ወደ ፎሴት ፔይ አካውንታችሁ ከገባላችሁ በኋላ ላይት ኮይናችሁ እዚህ ጋራ ላይት ኮይናችሁ ከገባ በኋላ ስዋፕ ታደርጉታላችሁ። ምን ብላችሁ እቺን 3-5 መስመር ትነኩና ትሬድ የምትለዋን ትነኩና እንደምትበት ከዛ ኮይን ስዋፕ የምትለዋን አንዴ ትነካላችሁ እዚህ ጋር የምትበት ከዛ ኮንቨርት ፍሮም የምትለዋ ቦታ ላይ ላይት ኮይን ስለሆነ የሚኖራችሁ ኤልቲሲ የምትለዋን ነክታችሁ ከዛ በኋላ ማክሲመም አማውንት ታደርጉታላችሁ። ያው የላክነው ላይት ኮይን ስለሚሆን ማለት ነው። በላካችሁት ክሪፕቶ ቢትኮይን ካላችሁ እዛው ላይ ታደርጉታላችሁ። ወደ ምን እንደምንቀይረው ወደ ቢትኮይን ነው የምንቀይረው። ሶ ቢትኮይን የምትል እንመርጣለን ክሪፕቶ ከረንሲ። ሶ እዚህ ጋር እንደምታዩት ቢትኮይን የሚለው ከላይ መጀመሪያ ላይ ያለ እሱን ነካለው። ከዛ እንደምታዩት ይኸው በቢትኮይን እቀይራለሁ። ሜክ ኤክስቼንጅ የምትለዋን ስነካውን ወደ ቢትኮይን ይቀይርልኛል ማለት ነው። ለምሳሌ ሜክ ኤክስቼንጅ ብል ዩር ትሬድ ሃዝ ቢን ሰክሰስፉል ፕሊዝ ቼክ ዩር ባላንስ ነው ይለኛል። አሁን እንዳለ ላይትኮይኑ እንዳለ ወደ ቢትኮይን ተቀየረ። ዩዘር ዳሽቦርድ የምትለዋ የመጠች እንደምታዩ ላይትኮይኑ ዜሮ ይሆናል። ቢትኮይን አለኝ ማለት ነው። አሁን ይህችን ቢትኮይን ነው ወደ ፓክስ ፉል ልኬ ዴን እሱን ደግሞ ወደ ባንክ ቤት አስልኬ ዴን እጄ ላይ ማምጣት የምችለው ገንዘቡን ለእሱ ቪዲዮ ሰርቻለሁ። ስቴፑ እዚህ ድረስ ያለው ከኮይን ቤዝ እስከ ፎሴት ቤት ድረስ የምታስገቡበት ስቴፕ ከገባችሁ፣ ከዚህ በኋላ ያለው ስቴፕ ደግሞ ቪዲዮ ስላለ ከዛ በኋላ መቀጠል ነው። ድጋሚ መርገም እንዳይሆንብኝ እንዳይሰለቻችሁ እናንተ ነው ቪዲዮን ቀጥሉና እዩት። ከዛ በኋላ ያለው ማለት ነው አሰራሩ ተመሳሳይ ነው። እዚህ ስክሪን የምታዩት ቪዲዮ አለ እንደምታዩት ተምንሄዱ ማለት ነው። ወይም ደግሞ ከሶስት ወር በፊት የለቀኩትን ቪዲዮ ነው። ወደ 28000 ቪው አለው። እሱን በማየት ዲስክሪፕሽን ስር ማስቀምጬላችኋለሁ። ይህን ቪዲዮ እዩ ከግማሽ በኋላ ለምትቀጥሉ ሰዎች ብዬ ማለት ነው። ስለዚህ እሱን ቪዲዮ አይታችሁ መቀጠል ትችላላችሁ። እስከ ባንክ ቤት ድረስ እጄ ላይ እስከማመጣ ድረስ እዛ ቪዲዮ ላይ ስላሳየው ሁሉንም ነገር ትረዳላችሁ በዛ ማለት ነው። የዛሬ ቪዲዮ ይህን ይመስላል ጓደኞቼ። ጀስት ከጎይን ቤዝ አካውንታችሁ ዊዝድሮ አድርጋችሁ ወደ ባንክ ቤት ማስላክ ትችላላችሁ ማለት ነው። ጀስት እንደዚህ ቀላል ነው ማለት ነው። በኦንላይን የምሰሩትን ገንዘብ በአጠቃላይ መልኩ በባንክ ቤት አምጥታችሁ መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደተመቻችሁ አልጠራጠርም። ላይክ አድርጉ፣ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቷ መንካት እንዳትረሱ። በቀጣይ በአሪፍና በምርት ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።